እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የቅርንፉድ ሻይ ለሳል፣ ለምግብ መፈጨትና የበሽታ መከላከል አቅምን ለመጨመር የሚሆን የቅርንፉድ ሻይ አዘገጃጀትን በዚህ ቪዲዮ ላይ በሚገባ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ጥያቄ ካላችሁ በኮመንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ እንለፍ። ቅርንፉድን ከምንጠቀምበት በርካታ መንገዶች ውስጥ አንዱና በጣም ምርጥ የሚባለው የቅርንፉድ ሻይን በመጠጣት ነው። የቅርንፉድ ሻይ በርካታ ጥቅሞች ወይም ደግሞ አገልግሎቶች አሉት። ቅርንፉድ መጠናቸው አነስተኛ ቢሆንም እንደ ኢዩጅኖል አንቲ ኢንፍላማቶሪ፣ ጸረ ባክቴሪያ እናም አንቲ ኦክሲዳንቶችን እንዲሁም እንደ ታኒን እና ፍላቮኖይድ ባሉ ውህዶች የተነሳ ከፍተኛ የሆነ ጠቀሜታ አለው ማለት ነው። የቅርንፉድ ሻይን ለሳል፣ ለምግብ መፈጨትና ለበሽታ የመከላከል አቅም በጣም ጠቀሜታ አለው። የቅርንፉድ ሻይ ሳልና የመተንፈሻ አካል እፎይታን ይሰጣል። ኢዩጅኖል የጉሮሮ ብግነትን ለመቀነስ ይረዳል። ተፈጥሯዊ ጸረ ባክቴሪያ ተግባሩ ሳልን የሚያስከትሉ ማይክሮቦችን ይዋጋል። ቀለል ያለ የማደንዘዝ ውጤት ስላለው የጉሮሮ መበሳጨትንም ያስታግሳል። ሞቅ ያለ እንፋሎቱ እና መዓዛው የአፍንጫ እናም የደረት ክፍተቶችንም ለመክፈት ይረዳል። ቅርንፉድ የምግብ መፈጨት ጤናንም ይጠብቃል። የምግብ መፈጨት ኢንዛይሞችን ያነቃቃል። የሆድ መነፋትን፣ ጋዝንናም የምግብ አለመፈጨትን ይቀንሳል። ቀለል ያለ የካርሚኔቲቭ ተግባር አለው። የአንጀት ጋዝ እንዳይፈጠርም ይከላከላል። ጎጂ የሆኑ የሆድ ዕቃ ባክቴሪያዎችን ለመግደልናም ጤናማ የአንጀት ባክቴሪያዎችን ለመጠበቅም ይረዳል። ቅርንፉድ እንዲሁም የበሽታ የመከላከል አቅምንም ለማጠናከር ይረዳል። ሴሎችን ከጉዳት የሚከላከሉ በአንቲ ኦክሲዳንቶች የበለጸገ ነው። ጸረ ተዋሲያን ውህዶቹ ቫይረሶችን፣ ባክቴሪያዎችንና ፈንገሶችንም ለመዋጋት ይረዳሉ። አንቲ ኢንፍላማቶሪ ባህሪው አጠቃላይ የበሽታ መከላከያ ውጥረትንም ይቀንሳል ማለት ነው። ስለዚህ ቅርንፉድ ለነዚህ ጤና በርካታ ጥቅሞችን ይሰጣል ማለት ነው። ታዲያ የቅርንፉድ ሻይ አሰራርን ለነዚህ የሚሆን ተግባር እነግራችኋለሁኝ። የሚያስፈልጋችሁ ግብዓቶች ከ4 እስከ 6 ፍሬ ሙሉ ቅርንፉድ ወይም ደግሞ ግማሽ የሻይ ማንኪያ የተፈጨ ቅርንፉድ ያስፈልጋችኋል። ሙሉን ብትጠቀሙ ይመረጣል። እንዲሁም 1 ኩባያ ወይም ደግሞ 250 ሚሊ ሊትር ሙቅ ውሃ ያስፈልጋችኋል። እንደ አማራጭ ደግሞ ግማሽ የሻይ ማንኪያ ማር፣ ጉሮሮን ለማስታገስ ወይም ደግሞ ለጉሮሮ ጤና አንድ ትንሽ ቀረፋ ወይም ደግሞ ከ2 እስከ 3 ፍሬ የሄል ፍሬዎች ያስፈልጋቸዋል ጣዕሙን ምርጥ ለማድረግ። ታዲያ አዘገጃጀቱ ፈጣን የሆነ አዘገጃጀት ለሳል፣ ለጉንፋን እንዲሁም ደግሞ ለበሽታ መከላከል አቅምን ለመጨመር የምግብ መፈጨትንም ለማሻሻል ምርጥ አዘገጃጀትን ልንገራችሁ። በአንድ ትንሽ ሻይ ማፍያ ውስጥ 1 ኩባያ ውሃ እና 6 ፍሬ ቅርንፉድን ጨምሩ። ለ10 ደቂቃ ያክል በዝቅተኛ ሙቀት አፍሉት። በጣም በከፍተኛ ሁኔታ ከ10 ደቂቃ በላይ ከፍተኛ ሂት ባለው ወይም ደግሞ ሙቀት ባለው አታፍሉ። 10 ደቂቃ በቂ ነው። ግፋቢል እስከ 15 ደቂቃ በመካከለኛ ሙቀት። ከዛም አጥልላችሁ በማር አጣፍጣችሁ ለብ እስኪል ጠብቃችሁ መጠጣት ነው። በጣም በትኩሱ አትጠጡት፣ ምክንያቱም ኢሶፈገስን ሊያበሳጭ ይችላል። ከዛም ለሳል ከፈለጋችሁ 1 ቁንጥጫ በጣም መጠነኛ ቁንዶ በርበሬን ጨምሩበት። የደም ዝውውርን ያሳድጋልና አክታንም ለማላላት ይረዳል። ታዲያ ለመጠጣት ምርጡ ወይም ደግሞ አመቺ ጊዜ ለሳልና ለመተንፈሻ አካላት እፎይታ ከሆነ በቀን ከ2 እስከ 3 ጊዜ በተለይም ከመተኛታችሁ በፊት ብትጠጡት ይመረጣል። ለምግብ መፈጨት ጤና ከሆነ ምግብ ከተመገባችሁ በኋላ ከ20 እስከ 30 ደቂቃዎች በኋላ መጠጣት ትችላላችሁ። የበሽታ የመከላከል አቅምን ለመጨመር ደግሞ በየቀኑ ጠዋት ላይ 1 ኩባያን መጠጣት
ትችላላችሁ ማለት ነው። ታዲያ ማድረግ ያለባችሁ ጥንቃቄዎች እርጉዝ ወይም ደግሞ የሚያጠቡ ሴቶች መጠኑን መገደብ አለባቸው። ከመጠን በላይ ቅርንፉድ የማዕፀን መኮማተርን ወይም ደግሞ አለርጂን ሊያስከትል ይችላል። እንዲሁም የደም መርጋት ችግር ያለባቸው ወይም ደግሞ የደም ማቅጠኛ መድኃኒቶችን የሚወስዱ ሰዎች በጣም ብዙ ወይም ትልቅ መጠን ከመውሰድ መቆጠብ አለባቸው። ምክንያቱም በቅርንፉድ ውስጥ የሚገኘው ንጥረ ነገር ኢዩጅኖል ደምን ሊያቀጥን ስለሚችል ማለት ነው። እንዲሁም ለረጅም ጊዜ በቀን ከ2 እስከ 3 ኩባያ በላይ አትውሰዱ። ቅርንፉድ ኃይለኛ ስለሆነ ከመጠን በላይ ከተወሰደ በአፍ ወይም በሆድ ወይም በጨጓራ ውስጥ መበሳጨትን ወይም ደግሞ ቁጣን ሊያስከትል ይችላል ማለት ነው። ቢያንስ ለ3 ሳምንት ከተጠቀማችሁ በኋላ 1 ሳምንት ደግሞ ብታርፉ መልካም ነው ማለት ነው። እንዲሁም ከነገርኳችሁ መጠን በላይ በየቀኑ መጠቀም የለባችሁም ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ላይክና ሼር እያደረጋችሁ ለሌሎችም አድርሱላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።